ለቅሶ ላይ ነኝ። ለብዙ ዓመታት አሰሬ ሆና የኖረችው ሴት ሞታ ለቅሶ ላይ ነኝ። አንገቴን ደፍቼ የተቆፈረው መሬት አጠገብ ቆሜያለሁ። እንደ እውነቱ የሞተችው እሷ ሳትሆን በየዕለቱ ትገድለኝ የነበርኩት እኔ ነኝ። በቃላቶቿና በድብደባዎቿ ስሞት ዛሬ እንደርሻለሁ። አሽሞንሙኖ በሳጥን አልከተተኝም እንጂ በድንክ ሆንኩኝ። ብዙ ዓመታት ተቆጠሩ። ሙት ገላዋን የያዘውን ሬሳ ሳጥን እያየሁ በውስጤ እንደ ሐር ነጭ የሆነው ሽበቴን እየነጨሁ እስከ ዛሬ ስለበደለችኝ በደል እየረገምኳት ራሴ ባለቅስ ስለ ሞቷ ብደሰት ምንኛ ደስ ባለኝ ነበር። የኔ ደግ የኔ መቤት እያሉ በሚያለቅሱት ሰዎች መሃል እንደቆምኩ ውስጤ በደስታ ሲነድ ይታወቀኛል። አልወዳትም። መቼም ፈጣሪም አይቀየመኝም አይደል? በመሃል ጥሩ ነሽ የሚል ድምፅ እንደሰማሁ ዞርም አላልኩ። አፈር ገብታለችና አሁን ከሷ ነፃ ነኝ። ከራሴ ግን አልተፈታሁም። በዚህ ዕድሜም ስሜ ሲጠራ ደነግጣለሁ። እንዴት ብረግም ነው እያልኩ ራሴን ስጠይቅ 60 ዓመት ከምናምን ሞላኝ። ያዘልኳቸውን ልጆቿን ስድር ዕድሜያቸው ሳይደርስ የሞቱትን ስቀብር ዛሬን ደረስኩኝ። ክፉ ሰዎችን ከዜና ባለፈ በአካል ካገኙ ሰዎች መካከል አንዷ ነኝ ብል ውሸታም የሚያሰኘኝ አይደለም። ያዘልኩትን ልጇን እንዳቀፍኩ ሳንቀላፋ ተነሽ፣ ከሀገርሽ እዚህ ድረስ የመጣሽው ልታንቀላፊ ነው ስትለኝ ገና 9 ዓመቴ ነበር። ሀገርሽ የምትለኝ ሀገሬ ሀገሩ አይደለም እንዴ? እጠላታለሁ። ጥላቻዬ አፈር ገብታም አልለቀቀኝም። ይህ ሁሉ ግን ስላስጠረገችኝ ቆሻሻዎቿ አልነበረም። ይልቅስ ስለገፋችው ልጅነቴ ነው። የልጆችን አይኖች እያዩ ለመጨከን የሚጠነክር ክፋት የቱን ያህል እንደሆነ ለማሰብ ይቸግረኛል። በፊቷ ሁሌ ያነስኩ ለወግ የማያበቃ ምርቃት የሌለኝ ነበርኩ። አንቺ ገረድ የደሃ ልጅ ብዙ ጥቅል ስም ሰጥታኛለች። ስሞቹ ሁሉ እኔን አይመስሉኝም ነበር። እሷ ሞታለች። እኔ ግን ዛሬም ገረድ ተብዬ እጠራለሁ። ለራሴ ያዝናለሁ። ተከፍቶ የወንድ ዘር ባልፈሰሰበት ሴትነቴ ቁጭት ያበግነኛል። በፍላጎቴ አልነበረምና ድንግልናዬ አያኮራኝም። ይልቅስ ከአንዱ ስር ተኝቶ ማቃሰት ምን እንደሚመስል ስለማያውቅ ሰውነቴ ዛሬም መነካትን ስለማያውቁት የወደቁ ጡቶቼ አዝናለሁ። ሰነፍ አፍቃሪም ቢሆን በወደዱ ለአንዴም ቢሆን በተፈቀሩ ሴቶች እቀናለሁ። የማውቀው እንባ ያቀረሩ የልጅ አይኖችን ብቻ ነው። ከመታቀፍ አቅም እንኳን ከልጆቿ ጋር በመተቃቀፍ ስላበረደቻቸው ናፍቆቶቿ መታቀፍን ስናፍቅ የከረምኩ ምስክር ነኝ። በመሃል ጥሩ ነሽ የሚል ድምፅ ሰማሁ። ዛሬም እንደ ልጅነቴ ስሜ ሲጠራ መደንገጥ እየገረመኝ ዞርኩ። 2 ጥቋቁር የቆዳ ጃኬት የለበሱ ጎልማሶች እጄን ያዙኝ። ስሜን ሲጠሩት እንደደነገጥኩት አልደነገጥኩ። ለምርመራ ፈልገው ነውት ነበር አለኝ ቀላ ያለው ሰውዬ። በሕይወቴ ለመጀመሪያ ጊዜ አንቱ ተባልኩ። ለምን እንደፈለጉኝ ያውቃለሁ። ፈገግ አልኩኝ። ሞቷ ርቧት ተስገብግባ በጎረሰችው እንጀራ በኩል ሲመጣ እንደኔ በዝምታ ነበር። ኃይል በትግል የሚገኝ ነው ወይስ በሚኖሩት ኑሮ? ሞቷ ከእራቷ ጋር ሸብ ተደርጎ በእኔ በገረዷ የተሰጣት ነበር። ስገላት ሐሳቤ አንድ ነበር። አንዳንዴ ዝቅ ማለት ያስፈልጋል። ከሰው በታች መሆን። ሁሌ መሪነት አለ የለም አይደል?